ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ኤልቲቪ ሾው ነው። አሁን የምገኘው የኢሳት ስቱዲዮ ውስጥ ነው። እንግዳ አለኝ። እንግዳዬ በሚሊዮኖች ዘንድ ጀግና የሚባለው ጋዜጠኛና ሰብአዊ መብት ተሟጋቹ አበበ ገላው ነው። አብራችሁ ይቆዩ። በጣም አመሰግናለሁ እንግዳ የሆነ ስለመጣ። እኔም ደስ ብሎኛል ስላገኘሁሽ። ጄት ወደ ተባለ የሚባለውና በዋናነት አንተ የምትነሳበት ከዛ ጋር ተያይዞ የምትነሳበት የመሪዎች ስብሰባ የነበረው በባራክ ኦባማ በአዘጋጅነት ከልሳሳትኩ የተዘጋጀ ፕሮግራም ላይ ነው። የቀድሞ ጠቅላይ ሚኒስትር በህይወት የሉም፣ እሳቸውም በስብሰባው ላይ የነበሩበት ነው። ሌሎች የአፍሪካ መሪዎችም ታላላቅ ሰዎች በነበሩበት ጉባኤ ላይ ወደ ጮክበት ቀን ነው መመልስ ለመልሰ እና ስሜቱ ምን ይመስላል እና ለምንድን ነው በዛ ልክ ጠቅላይ ሚኒስትሩን ያሸመቀካቸው? ለምን ያን ቦታ መረጥክ? ምናልባት ደጋግመ መልሰ ሊሆን ይችላል፣ ግን እኔ በፕሮግራሜ እንደገና መጠየቅ አንተን ስለፈለኩ ነው። እንግዲህ በሁላችንም ህይወት ውስጥ ደግመን የማናገኘው ክስተት ይፈጠራል። የማናገኘው እድል ደግመን ልናገኘው የማንችል እድል ይፈጠራል። አቶ መለስ ዜናዊ ወደዚህ የመጡ ጊዜ ሜይ 18 2012 ነው በፈረንጆቹ አቆጣጠር። እኔ እዚህ የኢሳት ጋዜጠኛ ነበርኩ፣ የኢሳት ባልደረባ ነበርኩ። ስለዚህ እሳቸው በመጡ ጊዜ እኛ የመግባት እድል ነበረን። ይሄንን ስብሰባ ለመሸፈን አስቀድመንም የሚሞሉትን ፎርሞች ሁሉ ሞልተን፣ በዋናነት እኔ ነኝ ያንንም ሳስተባብረው የነበረው እና እዛ ገብተን ከቨሬጅ ለመስጠት የሚዲያ ሽፋን ለመስጠት ነው እንግዲህ በዋናነት። ግን ደግሞ እኔ ጎን ለጎን ሌላ አቅዳ ያቀድኩ ነበር። እሱም ይሄን ያገኘሁትን አጋጣሚ ተጠቅሜ የኢትዮጵያን ህዝብ፣ ይሄ የተጨቆነ ህዝብን ድምጽ እንዴት ነው አጉልቼ ላወጣ የምችለው? አቶ መለስ ዜናዊስ በምን አይነት ሁኔታ ነው በደንብ አድርጌ ከዚህ በፊት ሰምተውት የማያውቁትን ጥያቄ፣ የህዝብ ጥያቄ ነው። እርግጥ ይሄ መድረኩ ለእኔ ተሰጥቶኝ አይደለም፣ እኔ ራሴ እድሌን ወስጄ ነው የተጠቀምኩበት። ድንገት ብድግ ብዬ ነው። በእርግጥ ግን ተዘጋጅቼበት ነው ያደርኩት። ምን አይነት ነገርም እንደማድረግ እዛ አዳራሽ ውስጥ ከገባ ድረስ አላቅም ነበር። ግን አዳራሹን ሳየው ደግሞ እና እኛ የተቀመጥንበት ለፕሬስ የተዘጋጀው ቦታ እጅግ ምቹ የሆነ እንደነበር ሳቅ፣ በቃ እነዚህ ነገሮች ማለት አለብኝ ብዬ በጭንቅላት ይዤ ራሴን አዘጋጅቼ ነው እሳቸው ንግግር በሚያደርጉበት መሀል አቋርጫቸው የኢትዮጵያን ህዝብ የነጻነት ጥማት እንዲሁም ደግሞ የሚደርስበትን ግፍና መከራ በአቶ መለስ ዜናዊ በሰብአዊ መብት ብቻ ሳይሆን አጠቃላይ በኢትዮጵያ ውስጥ የሚፈጽሙት ክራይም አጌንስት ሂውማኒቲ ወይም በሰብአዊነት ላይ የሚፈጸም ወንጀል በኢትዮጵያ ውስጥ በስፋት እንደሚፈጽሙ፣ የፖለቲካ እስረኞች የታሰሩት እነ እስክንድር ነጋ በሙሉ እንዲፈቱ ለመጠየቅ እድሉን የተጠቀምኩበት በዛ አጋጣሚ ነበር። እንግዲህ ሁለት ዓላማ ነበረው እኔ በወቅቱ። አንደኛው ዓላማ ቀደም ብዬ እንዳልኩት ይሄን የታፈነ ድምፅ አጉልቶ ማውጣት ነው። በጣም ትልቅ መድረክ ነው። በርካታ መሪዎች የሚገኙበት ነው። የሚዲያ ተቋማት ያሉበት መድረክ ነው። እዛ ላይ የምትናገሪው ነገር ሁሉ ጎልቶ የሚወጣ ነው። ምንም ጥያቄ አልነበረውም። እኛም ደግሞ ተዘጋጅተን ራሳችንን ካሜራ ይዘን ሄድ ነው። ያንንም ለህዝባችን ለማድረስ ሁሉ የምንችልበት አጋጣሚ ስለነበር ያም በጥሩ ሁኔታ ነው የተሳካለን። ሁለተኛው ዓላማዬ ደግሞ አቶ መለስን ማሸማቀቅ ብቻ ሳይሆን እንግዲህ አቶ መለስ እንደምታውቂው በእንግሊዘኛ ኢጎ የሚባል ነገር አለ። ራስን እጅግ ከፍ አድርጎ ቆሎ የማየት ስብና ማለት ነው። አቶ መለስ ራሳቸውን በጣም ከፍ አድርገው ቆልለው ማንም ይደፍረኛል ብለው የማያስቡ ለሌላውም ሌላውን ሰው የማያከብሩ እንደ መጥፍም የማይቆጥሩ ሰው ናቸውና እሳቸውን ደግሞ ይሄንን ኢጓቸውን ክራሽ ለማድረግ ወይንም ደግሞ የእሳቸውን ኢጎ ለመስበር ነበር ያቀድኩት። ያም እንግዲህ እንደተሳካ ነው። ከሁሉም በላይ ግን እግዚአብሔር ፈቃድም ሆኖ ነው ያ የሆነው። ለምን? ያ የመሪዎች ጉባኤ ስለሆነ ቀላል ድፍረት የሚጠይቅ ነገር አልነበረም። እኔም በወቅቱ ደፋር ሆኜ አይደለም፣ ግን ደግሞ በወቅቱ እንደ መድፈር ሲሳነኝ እግዚአብሔር አምላክን ድፍረቱ እንዲሰጠኝ እንደው ጎንበስ ብዬ ትንሽ ጸልያለሁ። እግዚአብሔር አምላክ አንተ ኃይል ስጠኝ፣ አንተ አቅም ስጠኝ ብዬ ነበረ። ከዛች በኋላ በትክክልም እግዚአብሔር አቅሙን ሰጥቶኝ በዛ ደረጃ
እኔ ድምጼም በዛ ደረጃ የሚወጣ ሰው አይደለሁም። ስናገርም ቀስብዬ ነው የምናገረው፣ አልጮህም ብዙ። የዛለት ግን ሙሉ ድምጼ በደንብ እንዲወጣ አስችሎኛል። እኔ ይሄንንም በእውነት ለእግዚአብሔር ነው ክሬዲቱን የምሰጠው። ብዙ አልቆዩም ከዛ ቪዲዮ በኋላ በጠና ታመሙ፣ ከዚህ ዓለም በሞት ተለይተዋል። አበበ ገላው ነው የገደላቸው የሚለው ተንሰራፍቶ በኢትዮጵያውያን መካከል እስከ ዛሬም ድረስ ይነገራል። ገድያቸዋለሁ ብለህ ታምናለህ? ገድያቸዋለሁ ብዬ አላምነው። እኔ ምናልባት ገድያቸዋለሁ ብዬ ማምን ከሆነ በቁማቸው ነው። መቼም ሰው ሲዋረድ በቁሙ ሞተ ይባላል። ያ አይነት ስሜት እንደተፈጠረባቸው ምንም ጥያቄ የለኝም። ያ እንግዲህ ፊዚካሊ ደግሞ የፈጠረባቸውን ህመም ማወቅ አይቻልም። ግን በወቅቱ በጣም እንደተሰማቸው እዛው ቪዲዮም ላይ ይታያል። ከዛም በኋላ እንደታመሙ ነው የተሰማነው። የዛን ሁለት ማታ የራት ግብዣ ነበራቸው ኢትዮጵያን ኤምባሲ፣ እሱ ሁሉ ተሰረዘ። ትንሽ አመም አርጓቸዋል የሚል ምክንያት ነበር የተሰጠው፣ የዛን ሁለት ማታ ማለት ነው። ገድያቸዋለሁ ብለህ አታምንም አትጸጸትምስ? ማለት ጋዜጠኛ አበበ ገላው ጮህባቸው እሱ ገደላቸው የሚለው ወሬ እስካሁንም ድረስ አለ፣ አንተም ትሰማዋለህ? እሰማዋለሁ። ግን መቼም ቅድም የጠቀስኩልሽ ነገር አለ፣ መግደልና ማዳን የአምላክ ስራ ነው። ሰውም በእውነት ክሬት ሊወስድበት የሚችል አለም። በእርግጥ ብዙ አስገራሚ የሆኑ ገጠመኞች እና መገጣጠሞች እንዳሉ ሁላችንም እናውቃለን። ያም ሆነ ግን እግዚአብሔር ፈቃዱ ሲሆን የማይሆን ነገር የለም። የሰው ልጅ ደግሞ እኔ ከዚህ እንደው ልንማርበት የምንችለው ነገር ራሳችንን ዘላለማዊ አድርገን ማየት እንደማይገባን፣ ትንሽ ነገር እንደሚበቃን። ታላቅ የተባሉ መሪዎች በትናንሽ ነገር ሲወድቁ ታይቷል። እርሳቸው እንግዲህ ይህ ምክንያት ሊሆናቸው ይችል ይሆናል፣ እኔ የማውቀው ነገር የለኝም። ይሁንና ግን እኔ አበበ ገላው እሳቸውን ፊዚካሊ ገድያቸዋለሁ ብዬ አላምነው። የሚያምኑ በርካታ ሰዎች እንዳሉ አውቃለሁ። እኔ የኢትዮጵያን ሕዝብ ለእኔ አኮምፕሊሽ ያደረግኩት ወይም ደግሞ እኔ ያሳካሁት ነገር የኢትዮጵያን ሕዝብ የነጻነት ጩኸት ሰምተውት በማያውቁት ደረጃ እንዲሰሙ አስገድጄ እንዲሰሙ አድርጌያቸዋለሁ። ያ ደግሞ በውስጣቸው የፈጠረባቸው ቀውስ እና ህመም እሳቸውና እግዚአብሔር ናቸው የሚያውቁት። እሺ፣ ከዚህ ጥያቄ ወጣና ወደ ኢሳትን መለሳለን። ኢሳትን ብዙ ሰዎች የሚያነሱበት አንደኛው ነገራቸው የጋዜጠኝነት ኢቲክስን ይጣረሳል፣ ወደ አንድ ጎን ያዘመመ ነው። ኢቲቪ ፕሮፓጋንዳ እንደነዛው ተመሳሳይ ነው። ኢሳትም ለሚጠላው ስርዓት እንደዛው ነው ያደረገው። ባላንስ አላደረገም። በጭራሽ የጋዜጠኝነትን ስርዓት ተጣርሰው ወጥተዋል ትባላላችሁ። እና እንዴት ታይዋል? አገነዋል። አንዳንድ ዜናዎችን ከመጠን በላይ ያገነናሉ ይሏቸዋል። እንደምታውቂው በኢሳትም አሁን አመራር የምሰጠው እኔ ነኝ፣ የኢሳት ዋና ዳይሬክተር ነኝ። አንድ የማረጋግጥልሽ ነገር ቢኖር ኢሳት ለዓላማ የተቋቋመ ሚዲያ ነው። ዝም ብሎ ዜና ለመዘገብ የተቋቋመ ሚዲያ አይደለም። ኢሳት የተቋቋመው የኢትዮጵያን ሕዝብ የሚያደርገውን የነጻነት ትግል ለማገዝ፣ የታፈኑ ድምጾች፣ የታፈኑ እውነታዎች ደግሞ ጎልተው እንዲወጡ የማድረግ እቅድ ይዞ የተቋቋመ ሚዲያ ነው። ይሄ እንግዲህ ዋና ዓላማው ነው። በኢትዮጵያ ውስጥ የዲሞክራሲ፣ የፍትህ፣ የእኩልነት፣ የመከባበር፣ የሰላም ሀገር እንድትሆን ኢትዮጵያ ለማድረግ በሚደረገው ጥረት ውስጥ ኢሳት ጉልህ ሚና ተጫውቷል። ኢሳት እንግዲህ ከዚህ ቀደም የነበረው አንዱ ዓላማ በትክክልም የታፈኑ እውነታዎችን ማውጣት ነው ስንል ይሄ ለስርዓቱ የሚደቅ ነው አደጋ አለ። ማንኛውም አምባገነናዊ ስርዓት ውስጥ ባለበት አገር ውስጥ እውነት ጎልቶ ሲወጣ ስርዓቱን ይፈታተነዋል፣ ስርዓቱም ሊፈርስ ይችላል። እና የኛ ዓላማ አንዱ ስርዓቱን ማፍረስ ነበር። ምንም ይሄ የተደበቀ ዓላማ አይደለም። ስርዓቱን ደግሞ ስናፈርሰው የሐሰት ፕሮፓጋንዳ በነገራችን ላይ ሐሰትን ነው ብዙ ጊዜ መሰረት የሚያደርገው ማጋነንና ያንን ደግሞ የሌሎችን አእምሮ ለመቀየር በታለመ መልኩ ነው። እኛ በዛ ደረጃ አይደለም ፕሮፓጋንዳ አይደለም የሰራነው። እኛ እነ ኢቲቪ የማይሰሩትን እነ ኢቲቪ አሁን መንገድ ተሰራ ትምህርት የተመረቀ ምናምን ይሄ የተጋነኑ ነው፣ ኢትዮጵያ የዲሞክራሲያዊ ስርዓት ሰፈነባት፣ የሰብአዊ መብት ተረጋገጠባት የሚሉ አይነት የውሸት ፕሮፓጋንዳዎች አናሰራጭም። እኛ በእውነቱ ላይ ተመስርተን የታሰሩ ሰዎች ሲታሰሩ፣ ሰዎች ሲገደሉ፣ ሲቆረጡ፣ ሲፈለጡ፣ አገሪቷ ስትዘረፍ፣ እነዚህ ሁሉ የማይዘገቡ ዜናዎች ናቸው። የማይዘገቡትን የታፈኑ እውነታዎችን ነው እያወጣን ስንለቀው የነበረው። ይሄ እንግዲህ ለስርዓቱ ፕሮፓጋንዳ ሊመስል ይችላል፣ ለእኛ ደግሞ እውነትን አጉልቶ ማውጣት ነው። ስለዚህ አላማችን እስከ የነበረውም ይሄንን ስርዓቱን
ማጋለጥ የማጋለጥ ተቀዳሚ አላማ ስለነበረው የባህገሪቷ ውስጥ የሚፈጸሙ ወንጀሎችን ሁሉ እየተከታተልን ለህዝብ እንዲደርስ ማድረግ እንዲሁም ከዚህ ፊት መድረክ አግኝተው የማያውቁ ሰዎችና ግለሰቦች ሌላ ማንም መድረክ ይሰጣቸው የማይችል ሰዎች ይሳት ነው መድረክ ይሰጠ እነዚህ የነሱንም ድምጽ አግልቶ ለማሰማት ይበቃው። ስለዚህ እንደውም ለኢትዮጵያ ህዝብ ባለውለታ እንደሆነ ህዝቡ የሚቆጥረው በተሻለ ሁኔታ ከማንኛውም የኛ ብለን በመንመካበት ደረጃ ይሄንን ዑነታ አግልቶ ስለአወጣና ትግሉንም ደግሞ ዛሬ የደረሰበት ደረጃ ላይ እንዲደርስ ትልቅ አስተዋጽኦ ስላደረገ ነው። ከዚህ ፊት እንግዲህ እንደምታቂው ኢትዮጵያኖች መረጃ ለማግኘት እንደነ ቪኦኤ አይነት ቪኦኤ ነበር አሁን አንዱ ትልቁ አማራጭ ነበር ግን የቪኦኤ ደግሞ የኛ ማለት ደቸቬለም ነበር ያም ሆነ እነዚህ ትናንሽ ድምጾች ናቸው ለኛ አንደኛ የኛ አይደሉም ይሄ መታወቅ ያለበት አቅም ነው። እነዚህ የአሜሪካን መንግስት ተቋም ነው ቪኦኤ ደቸቬለ ደግሞ የጀርመን መንግስት ተቋም ነው። ስለዚህ የሚያቀርቡት ሙነታ ያው የተመጠነ ነው እንደኛ ነፃው ነው ሙሉ ሙሉ የፈለጉትን አልነበረም የሚያቀርቡት የአሜሪካ መንግስት ይጠቅማል ብለው የሚያስቡትንም ጭምር ነው የሚሰሩት ምክንያቱም የአሜሪካ መንግስት ተቋም ስለሆነ የአሜሪካ መንግስት ደግሞ ይሄንን ስርዓትም ደጋፊም ነበር እስካሁን እስከ ቅርብ ጊዜ ድረስ ስለነበሩ በሚቻላቸው አቅም ሁሉ ያንን ፖሊሲያቸውን በማይጻረር መልኩ ነበር የሚያቀርቡት። እርግጥ ጥሩም ስራ ሰርተዋል የማይካዳቅ ነው ግን እንዳልኩሽ ደግሞ የኢትዮጵያ ህዝብ ድምጽ አይደለም። ኢሳት ግን ኢትዮጵያውያኖች በራሳቸው ገንዘብ ተሰባስበው አቅማቸውን ጉልበታቸውን ተጠቅመው ሙያቸውንም አስተዋጽኦ ያደረጉ እዚህ ደረጃ ላይ ያደረሱት ነው። እንግዲህ ኢሳት የሚደገፈው እንደምታቂው በህዝብ ነው። እዚህ አሁን በስደት ያለው አሜሪካ፣ አውሮፓ፣ በተለያዩ በአውስትራሊያ፣ ኒውዚላንድ፣ ሳውዝ አፍሪካ፣ ካናዳ ያሉ ኢትዮጵያውያን ናቸው በዋናነት ሲደግፉት የቆየው። ስለዚህ የኛ አካውንታቢሊቲ ለሆኑ መንግስታት ሳይሆን በዋናነት ለነዚህ ለደጋፊዎቻችን ነው። ስለዚህም ኢሳት ቅድም እንዳልሽው ፕሮፓጋንዳ በሆነ ሌቭል ሳይሆን እነተን አጉልቶ የማውጣት ሚና ነው የተጫወተው ማለት ይችላል በእርግጠኝነት። ዋቢዎችን ተክሳለሁ በዚሁ ጋር አያይዤ ለምሳሌ የተገነኑ ዜናዎች ወይም ደግሞ ስርዓቱን በመጥራታችሁ ብቻ አቀረባችሁ የምትባሉበት ዜናዎች ወይም ፕሮፓጋንዳ የሚባለውን ለምሳሌ ጻባችን ከ95 ሚሊዮን ሳይሆን ከ5 ሚሊዮን ነው የሚለው ቪዲዮአችሁ በርግጥ አሁን ላይ አንስታችሁታል ከገጻችሁ ላይ እሱ ነው በዋንኛነት። በቅርብ ደግሞ ቀጥቂት ሳምንታት በፊት የነበረው የግጭት ቪዲዮ ያወጣችሁበትና ይቅርታ የጠየቃችሁበት ቪዲዮ ነው እሱ እንዴት ታዋል? የትግራይዝምንም ይቅርታ ልጠይቃችሁም በዚህ 5 ሚሊዮን በጣም ጥሩ ጥያቄ ነው ግን ቪዲዮ ላይ ቀርበ አሁን በቅርብ ማብራሪያ ሰጥቼበታለሁ። እሺ ይቅርታ መጠየቅ እንግዲህ ላንድ የሚዲያ ተቋም እንትናለው ስታንዳርድ አለው። ለምሳሌ በቀጥታ ያ የሚዲያ ተቋም ሲሳሳት ይቅርታ መጠየቅ ይገባዋል። በርግጥም አሁን ለምሳሌ የተከሰው ይሄ የ5 ሚሊዮን እና የ95 ሚሊዮን ተብሎ የቀረበው የኢሳት አይደለም በነገራችን ላይ ብዙ ሰው የኢሳት ይመስለዋል። ይሄ መግለጫ ነው። ይሄ ህዝባዊ ያመጹ በከፍተኛ ደረጃ በተከታተለበት ጊዜ ለኢሳት እንግዲህ በርካታ መግለጫዎች ይላኩ ነበር። ከነዛ ከተላኩ መግለጫዎች መካከል አንዱ ከሰሜን ጎንደር የዚህ ያመጹ አስተባባሪ ነን ከሚሉ ሰዎች የተላከ መግለጫ ነው። ለኢሳት ተላከ ማለት ነው። ይሄ እንግዲህ ሲቀርብ በአግባቡ እንዳልታየ እርግጠኛ ሆነን ወዲያው አየር ላይ ሳይውል እንደውም በመጀመሪያ ኦንላይን ነው የወጣው ወዲያው ነው ያወረድነው። ያወረድነውም ደግሞ ስህተት መሆኑን ስለተገነዘብን ወዲያው አወረድነው። መግለጫ ነው ቀደም ብሎ እንዳልኩት ያ መግለጫ አልታረመም። አለመታረም ብቻ ሳይሆን ደግሞ የኢሳትንም ስታንዳርድ እንደዚሁም ኤዲቶሪያል ፖሊሲን ይጥሳል። ስለዚህ ይሄ ትክክለኛም አይደለም ብለን አመነንበት ወዲያው ነው ያወረድነው። ከዛም በኋላ በርግጥ ይሄንን አጋነው ለማቅረብ የሞከሩ ሰዎች አሉ ኢሳትን ለማሳጣት። እኛም ግን ስራችን እንደሚመስከረው እንግዲህ አሁን ለምሳሌ ልጠቅሻቸው ሁለት ስህተቶች ናቸው። እነዚህ አይነት ስህተቶች ብዙ የሚዲያ ተቋማት ይሰራሉ። ያውን የተባለውን ቪዲዮ እንደዚሁ በሰት ይወጣ ነው መውጣት አይገባውም። አሁንም በርግጠኝነት የምናገረው እኛም ደግሞ በአደባባይ ወተን ይቅርታ ያልነው ይሄኛው ደግሞ እኛ የተሳሳትንበት ስለሆነ ነው። ለምን ቪዲዮ የደረሳቸው ሰዎች ትክክል መስሏቸው ነው ያቀረቡት ግን ደግሞ እኛ እንደ ፖሊሲ እንዲህ አይነት መረጃዎች ሲመጡ ማጣራት እንዳለብን ፖሊሲ አለን። ያ በቂ የሆነ ማጣራት ሳይደረገበት ነው አየር ላይ የዋለው። እሱም ወዲያው እንዲወርድ ማድረግ ብቻ ሳይሆን እኔ ራሴም ጨምሮ ወጥቼ ይሄ ትክክለኛም አይደለም
የተሰራው ስራም ስተት ነው ይቅርታን ጠይቃለን ያለንበት ሁኔታ የተፈጠረው በዛ ምክንያት ነው እና ስንሳሳተም ይቅርታን ጠይቃለን መታረም ይገባውም ሲኖር እናርማለን ግን አንድ የሚዲያ ተቋም ደግሞ ትክክለኛ ያልሆነ መረጃ ሲያስተላልፍ አንዱ ከመያረጋቸው ነገሮች አንዱ ያንን መረጃ ቶሎ ማስወገድ ነው ይሄንንም እናረጋለን እና በተለያየ ደረጃ ስተቶች ሲፈጠሩ እናርማለን ይቅርታም እንጠይቃለን ምንም አዲስ ነገር አይደለም ይሄ እነዚህ ግን አሁን የተቀሰሱት በተለይ የመጀመሪያው ይሄ የ5 ሚሊዮን በተለይ በትግራይ ህዝብ ላይ ቅስቀሳ ተደርጎ የቀረበ ማለት ነው እነት ለመናገር ግን ኢሳትን መቼም ማንንም ዞር ብሎ ደሃላ ላይ ይችላል በትግራይ ህዝብ ላይ ቅስቀሳ ያቀው እኛ ህዋትና የትግራይ ህዝብ ላይ ይተደምናው እንደውም እኛ ብዙ ጊዜም ስንናገር ማንንም ሰው እንደሚያዳምጠው መገንዘብም እንደሚችለው የትግራይ ህዝብ ራሱ የተጨቆነ ህዝብ እንደሆነ 42 አመት ነው የትግራይ ህዝብ በህዋት ብዙ መከራ ያደረሰበት ሌላው 27 አመት ነው በአናነት ከዛ ቀድሞም ደግሞ በትግል ጊዜ ውስጥ የትግራይ ህዝብ ልጆቹን ሁሉ እንዲገብር ነው የተደረገው ብዙ መከራና ፍዳ በህዋት ተፈጽሞበታል ደርግ ብቻ አልነበረም የትግራይን ወጣቶች የገደለው ህዋትም ብዙ የትግራይ ወጣቶችን ገሏል አሁንም ደግሞ የትግራይን ህዝብ እንደዚሁ ጨምድዶ ያዘ ኃይል አለ በዘር ላይ ተደራጀ መሰረቱን ዘር ያረገ ለትግራይ ተቆርቋሪና ለትግራይ ቆም ያለው ቢልም ደግሞ የትግራይን ህዝብ ከሌላው ኢትዮጵያ ህዝብ አጣምዶ ከፋፍሎ እየገዛ ያለ ህዋት የሚባል ድርጅት አለ ለትግራይ ህዝብ ትልቁ መከራ የደቀነው ይሄ ድርጅት ነው ስለዚህ ኢሳት እንደ ፖሊሲም በአቋም ደረጃ በህዋትና በትግራይ ህዝብ መካከል ያለው ልዩነት በደንብ አጉልቶ ነው የሚያወጣው ለምን ብትይ እነሱ አሁን ብዙ ፕሮፓጋንዳ ይፈጥራሉ ለምሳሌ ደርግን ለካማራ እንደሆነ አድርገው ነው የሚያቀርቡት ያሁን በጣም ሮንግ የሆነ ነው ከቱም ደርግ ወታደራዊ አገዛዝ ነው እነዚህ ወታደሮች ደግሞ ከተለያየ ብሔረሰብ የተውጣጡ ነው ከትግራይ ከሆኑ ሰዎችም ከትግራይ ተወላጅ የሆኑ ሰዎች ሁሉ የነበሩበት ኦሮሞውም አማራውም ተደባልቆ ግን ደግሞ በውትድርና የተሳሰሩ ሰዎች የነበሩበት ስርዓት ነው አማራው ያማራ ህዝብ ሊጠየቅበት የሚገባ አይደለም በማንኛውም ስርዓት ህዝብ ሊጠየቅበት አይችልም ምክንያቱም እነዚህ በህዝብ በጎ ፈቃድ የሚመጡ ስርዓቶች አይደሉም ወታደራዊ ስርዓትም የደርግም ወታደራዊ ስርዓት በኃይል የመጣ ነው ህዋትም በኃይል የመጣ ነው የትግራይ ህዝብ ፈቃድ ጠይቆ አይደለም ስልጣን ላይ ወጣው በትግራይ ህዝብ ይሁንታም አይደለም የኢትዮጵያን ህዝብ ለመከራና ለበርካታ ችግር ያደረገው ቀደም ብሎም እንዳልኩት ደግሞ ራሱ የትግራይ ህዝብ ደግሞ የዚህ ስርዓት ሰለባ ነው ስለዚህ እኛ አሁንም ወደፊትም አቋማችን እንደውም የኢትዮጵያ የትግራይ ህዝብ ከሌላው ኢትዮጵያዊ ወገኖች ሁሉ ነጻ ወጥቶ በኩልነት የሚኖርበት ጊዜ እንዲኖር ማየት እንፈልጋለን ስለዚህ አሁን እነሱ እንደ ፕሮፓጋንዳ ነው በእነሱ በኩል ነው ያለው በሚያሳፍር ሁኔታ እንደሚሉት ሳይሆን እኛ ራሳችን ለትግራይ ህዝብ እንቆረቆራለን ለሰው ኮል በመቆርቆር ከዛ ብሔረሰብ መወለድ የለብሽም ለኦሮሞ ህዝብ ለመቆርቆር ኦሮሞ መሆን የለብሽም ለአማራ ህዝብ ለመቆርቆር አማራ መሆን የለብሽም ኢትዮጵያዊነታችን እኮ በቂ ነው አንድ የኢትዮጵያ ክፍል ውስጥ የሚደረገው ጭቆናና ወንጀል ሌላውንም ይመለከተዋል እኛም ደግሞ እንደ ዜጋ በትግራይ ወገኖቻችን ላይ የሚፈጸመው ግፍና በደል እንደዚሁ ይስማናል እኛም ተቆርቋሪ ነን እንደውም በተሻለ ተቆርቋሪ ነን ለምን እኛ የትግራይን ህዝብ ጠፍንገን አስረን መከራና ፍዳ ውስጥ አላስገባ ነው ህዋት ግን ይሄን ይያረገ ነው እና እነታው ይሄ ሆኖ ሳለ ህዋቶች ግን ሁሉ ጊዜ ያለነሱ ለትግራይ ህዝብ የሚቆረቆሩ እንደሌለ ግን የትግራይ ህዝብ እንደዚሁ ምን አረጉለት እነሱ ዘረፉ እንጂ አብዛኛው የትግራይ ህዝብ የሥራቱ ተቃሚ ነው ማለት የሚቻልበት ሁኔታ የለም የትግራይ ህዝብና ህዋት የፖለቲካ አቋም ያለው ጥቂቶችን ደግሞ በጣም የተጠቀመ ለዝርፊያም ራሱን ያመቻቸ ብዙዎች ዘርፈው ማለት ጥቂቶች ዘርፈው በብዙሃን ስም የነገዱበት ስርዓት ስለሆነ እና ተቋም የፖለቲካ ንቅናቄ እነሱ ተጠቅመው ይሆናል እንጂ የትግራይ ህዝብን በዛ ደረጃም የሚያይ የሚዲያ ተቋም አይደለም ኢሳት አሁን ባለው እንቅስቃሴ ያው ኢሳቶች እንደደምራለን ብላችሁ አንተን ጨምሮ ግር ብላችሁ ለትገቡ ነው ዳገር ቤትም ጥሪም በተደጋጋሚ ያው እየደረሳችሁ ይመስለኛል በዚህ በዋሽንግተን ላይ በነበረው የጠቅላይ ሚኒስትሩ ጉብኝት ጊዜም ንግግሮችን አይተናል ጨርፍ አድርጌ ለተመልካቾች አሳያለሁ ከሁሉም በማስቀደም የዘመናት ጩኸታችንን ሰምቶ ግፍና መከራችንን ቆጥሮ እንባችንን አብሶ አገራችንን ከታላቅ አደጋና ድቅድቅ ጨለማውቶ ወደ ተስፋ መንገድ ለመራን ለሃያሉ ፈጣራችን ዘላለማዊ ክብርና ምስጋና ይድረሰው።
ክቡር ጠቅላይ ሚኒስትራችን በዚህ ታሪካዊ ዕለት ያያሉ ፈጣሪ ፍቃድ ሆኖ እርሶን በተቃውሞና በቁጣ ሳይሆን በፍቅርና በትህትና እንኳን ደህና መጡ ስል ኢትዮጵያ እውነተኛ ከጭቁኑ ህዝብ የወገነ መሪ ማግኘቷና እኛም አዲስ የታሪክ ምዕራፍ ላይ መድረሳችንን በሙሉ ልቤ በመቀበል ነው። እና መደመር ምንድነው? ለምንስ ነው የተደመራችሁት? ለመደመርስ ከነበራችሁ አቋም የተነሳ በጣም አልፈጠናችሁም ወይ? እንግዲህ ሰዓት እንደ ተቋም ተደምር ያለው አላለም። በግላችን ግን አባሎቹ ያው እናንተ ካላችሁ ተቋም በግላችን ብዙዎቻችን ዜጎችም ስለሆነ ማለት ነው። እንደ ዜጋ ደግሞ ይሄ ላለው ለውጥ የተለያየ አመለካከት አለን። አሁንን ብጠይቅኝ ይሄንን የተፈጠረው እድል አድርገን የማየው በነገራችን ላይ ይሄ መጣውን ትልቅ እድል ለምን እድል የማይሆነበት ምክንያት ይኸውልሽ፣ አየሽ ቀደም ብሎም እንዳልኩሽ የኢትዮጵያ ሕዝብ 27 ዓመት በጣም ብዙ ግፍና መከራ ነው በህዋቶች የተፈጸመበት በህዋቶች የበላይነት። ይሄ ማለት ደግሞ ብቻቸውን አይደለም እና አጋሮቻቸው ብዙ በደል ተፈጽሞበታል። ልጆቹ ታስረው ነበር፣ ብዙዎች ተገለዋል፣ ደመከል ሆነዋል። ሪሊ የጥይት ራት የሆኑት ኢትዮጵያኖች የኛ ወገኖች ናቸው። እኔ ወንድሜ ያልተገደለ ማለት ምንም አልተፈጠረም ማለት አይደለም። የሚገደሉት ሁሉ ወንድሞቻችን ናቸው። ኢትዮጵያውያን ናቸው ብለን እስካመንን ጊዜ ድረስ ኢትዮጵያዊ ደግሞ ወገናችን ነው፣ የኔ ነው ብለን የሚሰማን ከሆነ ያ ሁሉ የፈሰሰውን ባናደም እኛንም ይመለከተናል። ስለዚህ አንደኛ ዶክተር አብይ ወደ ስልጣን መንበር ከመጡ ጊዜ ጀምሮ እየወሰዷቸው ያሉ እጅግ ፈጣን ያላስመሰግኑ የሚገባቸው እርምጃዎች ወስደዋል። እኔ እሳቸውን በእውነት ለእሳቸው ትልቅ እምነት ያደረብኝ ተጠራጣሪ ነበርኩ ነው። ይሄ ለውጥ ያው ከበስተጀርባ ህዋቶችም ሊኖሩበት ስለሚችሉ የሚለው ጥርጣሬ ብዙዎች ዘንድ ነበር። እኔ ያን ያህል እንኳን ባልጠራጠርም ግን ለእሳቸው በጣም ትልቅ ክብር ያደረብኝ ፓርላማ ውስጥ ቁጭ ብለው ታስታውሽ እንደሆነ አንድ የትግራይ ተወካይ የሆኑ የፓርላማ ተወካይ የሆኑ ሰው እንዴት አሸባሪዎች ትለቃላችሁ ብለው ጥያቄ አቀርበውላቸው ነው። አዎ ሴት ናቸው ወይዘሮ ሙልከ ተሳሳትኩና። አዎ ሴት ናቸው። እና ለሳቸው መልስ ሲሰጡ ያሉት በመጀመሪያ ደረጃ ሽብር ምንድነው? ሽብር እኮ በመንግስትም ይፈጸማል ብለው እኛም ሽብር ፈጥረናል በዜጎቻችን ላይ ህገ መንግስቱ ዜጎችን ያሰራችሁ በጨለማ ቤት አሰቃዩ ይላል ወይ ብለው በመንግስት መንግስት ራሱ የፈጸመው ሽብር በህዝብ ላይ ራሱን የቻለ ሽብር ነው። ለዚህ እንደውም ይቅርታ ጠይቀናል፣ አሁንም ይቅርታ ጠይቃለሁ። ይሄንን ማንንም አርጎት አያውቅም። እኔ ያንን ሲሉ በእውነት እዚህ ቢሮ የቁጭ ብዬ ነበረ ያንን ንግግራቸውን የምሰማው። ከመቀመጫዬ ተነስቼ እኔ አጨበጨብኩላቸው ብቻዬን ነበርኩ። ምክንያቱም ይሄ በጣም ደፋር የሆነ ብዙ ደግሞ ኢምፕሊኬሽን ያለው ወይንም ደግሞ ለነገም ተጽዕኖ ያለው ነው። ምክንያቱም በኢትዮጵያ ውስጥ ወንጀል ተፈጽሟል፣ ወንጀልም በዋናነት የተፈጸመው በመንግስት ነው ብለው የተናገረ መሪ በኢትዮጵያ ታሪክ ውስጥ አይተናነቀም፣ የመጀመሪያው መሪ ናቸው። ከዛ ጊዜ በኋላ እኔም እምነት አደረብኝ። የሚወስዷቸውም እርምጃዎች ደግሞ ቀደም ብሎም ኦፍኮርስ በርካታ የፖለቲካ እስረኞችን ሲፈቱ ነበረ። ከዛ በኋላ በርካታ የሆኑ ሰዎች ተፈቱ። የቀሩትም እንደዚሁ የምህረት አዋጅም አሁን ወጥቷል። ብዙ አይነት እርምጃዎች ናቸው የተወሰዱት፣ መጥቀስ ይቻላል። ኢትዮጵያና ኤርትራ ራሱ እርቅ በዚህ ደረጃ በዚህ ፍጥነት ይፈታል ብሎ ማንም አላሰበም። ያየነው ግን ታምር ነው። ሁለቱ ህዝቦች ምን ያህልም በእውነትም መለያየታቸው ጎርቷቸው እንደነበር ያየንበት እንባ ሲራጩ ነው ያየነው። ለምን በዚህ ጦርነት በኢትዮጵያና በኤርትራ መካከል በነበረው ጦርነት በርካታ ቤተሰቦች እንዲለያዩ ተደርገዋል። ኤርትራኖች እኛ እንደ ወገናችን ነው የምንቆጥራቸው። እኔ ሳድግ ጓደኞች ኤርትራዊ የሆኑ ጓደኞች እንደ ኤርትራዊ ወይንም እንደ ባይተዋርም አይተናቸው አናቅም። አብረን ያደግ ነው ህዝባችን። በሁለቱም በኩል ያለው ህዝብ ደግ የሆነ ህዝብ ነው። እንደዚህ የሚጠላላ ህዝብ አይደለም። ግን የፖለቲካ ችግሩ መሪዎች የሰሩት ስህተት ያን ህዝብ ወደ ጦርነትና ወደ እልቂት መራው። እንግዲህ አንቺ መነሻ ያረግሽው እዚህ ዶክተር አብይ የመጡ ጊዜ እኔም ስናገር ሰምተሻል፣ እሱንም ያው ለአድማጮች አሰምተሻል። ያ ራሱ ቀላል ነገር አይደለም። እኔ እንግዲህ እንደምታውቂው አንቺም እንደጠቀሽው የመንግስት ጠላት ተደርጌ የምታሰብ ሰው ነኝ። አሸባሪም ተብዬ ተከስሼ 15 ዓመት
ከተፈረዱባቸው ኢትዮጵያኖች አንዱ ነኝ። ህዝቡ እንደ ነጻ አውጪ ነው እኛን የሚያን የነጻነት ታጋር ጎነ የሚያስበን ግን ያው ስልጣን ላይ ነበር አምባገነናዊ መንግስት ዛሬ ከሸፈው የዋቶች በበላይነት የመሩት አገዛዝ እኛ እንደ ጣላት ነበር የሚያውና ይሄን ራሱ ድል ማግኘት ከሀገርሽ የመጣ መሪ ሊያዳምጥ ማለት ነው የህዝቡን ብሶትም ችግሩንም መከራውንም ከዛም በላይ ደግሞ እሳቸው የመጡበት ትልቅ አላማ ይሄ በህዝቡ መከከል ያለውን ልዩነት መከፋፈል እሱን ለመደምሰስ እና እሱን ይሄ የቆመውን ግንብ አፍርሶ ድልድይ ለመገንባት በሚል አላማ ነው የመጡት ያንንም ማሳክተው ነው የሄዱትና እኔ ራሱ ዛ ቆሜ በሳቸው ፊት ያንን ንግግር ማድረጌ ንግግሩንም እንደሰማሽው መሰረቱ ነጻነት ነውና አሁንም ነጻነታችን እስከተረጋገጠ ጊዜ ድረስ ሙሉ ድጋፍ ከመስጠት ወደኋላ አንልም ነው እኔ በእውነት ለመናገር ምታገለው ለስልጣን አይደለም ለለውጥ ነው ለለውጥ ስለምታገል ለውጥ ሊያመጣ የሚችል ኃይል ቢመጣ በኢትዮጵያ ውስጥ እንደምደግፈው ነው አሁን ደግሞ ለውጥ ከልቡ ሊያመጣ የሚችል ብቃት ያለው አማራ ወደፊት መጥቷል በፖለቲካ መለካታችን አንመታሰልም ምክንያቱም ዶክተር አብይም ቢሆኑ የኢሃዴግ መሪ ናቸው ኢሃዴግ ብዙ በደልና ግፍ ፈጽሟል እሳቸውም በአደባባይ እንዳመኑት አይዲዮሎጂውም ገና በይፋ አልተቀየረም የአይዲዮሎጂ ለውጥ ሁሉ ማድረግ አለበት ዞሮ ዞሮ ግን ቀደም ብሎም እንደጠቀስኩሽ የኢትዮጵያና ኤርትራ ራሱ ይርቅ ከዛም ባሻገር ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሁለት እንድትከፈል ተደርጎ ነበር ይሄም የፖለቲካ ውሳኔ ነው ከዛም በስተጀርባ ናቶ መለስ ነበሩበት ውሃቶች ነበሩበት የከፈሉትም ደግሞ ለራሳቸው አላማ ሲሉ አንደኛ ቤተክርስቲያን ለማካፈል ነው ሁለተኛ ደግሞ በቤተክርስቲያኒቷ ላይ ራሱ የነሱን የበላይነት ለመጫን ያደረጉት ነው እሱ አሁን ማስረጃ ተሰጠኛለለ አዎ ለነዚህ ማስረጃውማ ግልጽ ነው ምክንያቱም አቡነ መርቆሬዎስ ከመንበራቸው ሲባረሩ አቡነ ጳውሎስ ናቸው ተሾሙት ይሄም ደግሞ ቀጣይ ፖለቲካ ውሳኔ ተደረገው እንጂ ቀኖናውን በተመርኩዞ የተፈጸመ አይደለም ምክንያቱም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቀኖና መሰረት ጳጳስ በህይወት ያለ ለጳጳስ አይሾም end of the story እነሱ ግን ያንን በመጣስ ለራሳቸው የበጃቸው ያውም ደግሞ ለስርዓቱ ታማኝ የሆኑ ጳጳስ ነበር የሾሙት አቡነ ጳውሎስ ብዙ የኦርቶዶክስ ተዋህዶ ተከታይ የሚቀበላቸው አልነበሩም ይወዳቸውም አልነበሩም የሚሰሩት ስራም ደግሞ ስርዓትን መከላከል ነው እንጂ ኢቭን በአደባባይ ሰዎች እንኳን ሲገደሉ ግፍና መከራ ሲፈጸምባቸው እንኳን ድምጻቸውን አሰምተው የሚያቆም ሰው እንዳልነበሩ እናቃለን ከዛም በተጨማሪ እንዳልኩሽ በርካታ የሆኑ በእናቶ መለስ ታስረው የነበሩ የፖለቲካ እስረኞች እነ እስክንድር ነጋ እና አንዳርጋቸው ጽጌን ጨምሮ በርካታ የፖለቲካ እስረኞች ተፈተዋል ይሄ ራሱ ትልቅ ድል ነው ለኛ ምክንያቱም ይፈቱ አንዱ ጥያቄያችን ነው የኔም ትልቁ ጥያቄ የፖለቲካ እስረኞች ሁሉ ይፈቱ ነበርና ይሄም ትልቅ ትልቅ ነገር ነው ከዛም ባሻገር ደግሞ እዚህ የሚመጡ ጊዜ ዶክተር አብይ ለነጻነት ትግሉ አስተዋጽኦ ያደረጉትን ነብርቱካም ይደክሳን ሁሉ በስም እየጠቀሱ አመስግነዋቸዋል ነታማይ በየነን እንዲሁ መድረክ ሰጥተው እንዲናገሩ ሁሉ አርገዋቸዋል ይሄ ቀላል ነገር እንዳይመስልሽ ትልቅ መልእክት አለው እሳቸውም ደግሞ ዶክተር አብይ የተነሱበት አላማ ይሄኛ የታገልንበት በኢትዮጵያ ውስጥ ሰብአዊ መብት እንዲከበር ንጻነት የግለሰብ ንጻነት እንዲከበር የተሻለ ስርዓት እንዲመጣ ሁሉም በአገሩ ላይ ኩል የባለቤትነት ስሜት እንዲሰማው ማድረግ ህዝቡን አንድ ወደ ማድረግ አቅጣጫ መውሰድ በጣም በጣም ወሳኝ ነው እንዲሁም ደግሞ የጀመሩት ሌላ ነገር አለ እሱም በስኬት እንደሚጠናቀቅላቸው ተስፋ አረጋለሁ እንደዚሁም እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቸርች የሙስሊሙ ህብረተሰብም ለሁለት እንዲከፈል ተደርጓል መጅሊሱ በመንግስት የመንግስት ደጋፊ የሆኑ ሰዎች የተሞላ ነው መብታችን ይከበር ብለው ደግሞ ንቅናቄ ያደርጉ የሙስሊም የመብት ተከራካሪ የሆኑት ሰዎች እነ ኡስታዝ አቡበከር በእስር ቤት ስቃይ እንዲደርስባቸው ተደርጎ ነበር እነዚህ ሰዎችም ከእስር ቤት ተለቀው አሁን እርቅ ሂደት ተጀምሯል እሳቸው ናቸው ይሄንን በበላይነት እርቁን ሰሚታማ እንዲሆን እየሰሩ ያሉት ይሄም በጣም ትልቅ ነገር ነው አንድ ሌላ ኢኮኖሚክ የሆነ ነገር ብዙ ሰው የሚዘነጋው ነገር አለ ኢኮኖሚያዊ የሆነ ችግር በኢትዮጵያ ውስጥ እንደምታቂው ዶክተር አብይ ወደ ስልጣን ሲመጡ የውጭ ምንዛሬ ተማጥቶ ነበር ተማጥቶ አገሪቷ በቃ የኢኮኖሚዋ ኦልሞስት ከፍተኛ የሆነ የኢኮኖሚ ውድቀት ሊፈጠር የሚችልበት ሁኔታ ከፊታችን ተጋርጦ ነበር ዶክተር አብይ ካረጉት ነገር አንዱ ይሄ የውጭ ምንዛሬ ጥረትን እንግዲህ ተሰምቶም ታይቶም አይታወቅም በጥቂት ጊዜ ውስጥ ከዩናይትድ አረብ ኤሚሬትስ ብቻ 3 ቢሊዮን ዶላር ድጋፍ እንዲደረግ ያረጉት ይሄ ትልቅ ትልቅ ስኬት ነው አሁንም ከሌሎች ለጋሽ ሀገሮች ጋር ሁሉ የተደረጉ በርካታ ስምምነቶችና ብዙ ገንዘብ ወደ ኢትዮጵያ ውስጥ የውጭ ምንዛሬ እንደሚገባ ነው የሰማነው ይሄ ራሱ ትልቅ ትልቅ ስኬት ነው ምክንያቱም ኢኮኖሚው አዘቅት ውስጥ ነበር የሚገባው
የነበረው ሲቹዌሽን የነበረው ሁኔታ ወደዛ ነበር ይወሰዳለው ይሄንም በተሻለ ሁኔታ ያለውን ችግር ቀርፈው አሁን you know ሰዎች አሁን እንደፊቱ የውጭ ምንዛሬ ተቸግረው ንግዳቸውን የሚያቆሙበት ደረጃ ላይ አይደለም ያለ ነው ከዛ በተረፈ ራሱ አንድ መሆን አለብን ይሄ ናሽናል ዩኒቲ ብሔራዊ መግባባትና አንድነት እንዲኖር የሰሩት ስራ ቀላል አይደለም እዚህ ውጭ ሀገር ድረስ መጥተው የሰሩት ስራ ነገ ለትውልድ የሚተርፍ ነገር ነው ለምን የስልጣን ላይ ያሉ ሰዎች ሆም ብለው ሲከፋፍሉን የቆዩ ሰዎች ናቸው ህወሓት የሰራው እኮ ትልቁ ነገር መከፋፈል ነው ከፋፍለ ግዛው ስለሆነ ዋናው ፖሊሲው ይሄን ህዝብ ሲከፋፍሉት በዘር አሁንም በዘር ተደራጅተው ነው የሚንቀሳቀሱት በርግጥ ብዙ ድርጅቶች በኢትዮጵያ ውስጥ በዘር ከፋፍለው እርስ በርስ ያናቁሩት የኖረ ህዝብ ነው ዶክተር አብይ ግን አንድ ነው እንደመር ሲልኩ አንድ ነው ኢትዮጵያውያንን ሁላችንም በኢትዮጵያ ውስጥ ሁላችንም እኩል የምንኖርባት ሁላችንም በእኩልነት የኛ የምንላት ሀገር እንፍጠር ነው እንደመር ሲሉ ስለዚህ ይሄ በጣም ትልቅ እርምጃ ነው ዶክተር አብይ ኢትዮጵያንም የሚያት እንደ ሀገር ነው እንደ አንድ ሀገር ነው ከዘርባሻገር ሀገር ናለ ያ ሀገር ነው ደግሞ አንድም የሚያደርገን ኢትዮጵያ የምትለው የጋራ ሀገራችን ስለሆነና ኢትዮጵያን እንደ ጋራ ቤት እንደ ጋራ ሀገር በጋራ እናልማት የሚል መሪ ራሱ መገኘቱ በጣም ትልቅ ነገር ነው ያየነው ነገር ምንድነው በአሁኑ ጊዜ ቀደም እንዳልኩሽ የፖለቲካ ልዩነት ይፈልጋል ያለው ሰው ቢኖርም ቅን የሆነ መሪ አግኝተናል ለህዝቡ የሚቆረቆር መሪ አግኝተናል እዛ መስቀል አደባባይ የተጠራው ትልቅ የድጋፍ ሰልፍን ማየት ይችላል ከዛም በኋላ በመላው ሀገሪቷም ለዶክተር አብይ ምን ያህል ድጋፍ እንደተሰጣቸው እሳቸውም ደግሞ በመላው ሀገሪቷ የዞሩ ህዝቡን ያዳመጡ ነው ህዝቡን ያነጋገሩ ተስፋ ሰጥተውታል አየሽ ተስፋ አጣ ህዝብ ተስፋ ሳይ ይደሰታል ተስፋ እኮ የሚሰጠን ነበር ያጣ ነው አለው ለኔ መሪህ ነኝ ችግር ምንድነው የሚል ነበር ኢትዮጵያ ህዝብ ያጣውና አሁን አንቺ መቼም ታቂዋለሽ እንድድሮ ኢትዮጵያ ውስጥ ተሽማቀሽ አይደለም ትሮሪው በፊት እኮ ሻይ ቡና እንኳን ስትጠጪ ማናየይ ማንሰማኝ ያልሽ ስትሽማቀቂ እንደነበር ግጠኛ ነኝ ምክንያቱም ሰው ሁሉ እየተሰለለ አንዱ እየሰለለ የሚኖርበት አገር ነበረን ያ ሁሉ አሁን ቀርቶ ነው ወደ ቤቴ ወንም አገር ቤት ወዳሉ ሰዎች ሁሉ ስደውል የሚሰማቸው ነጻነትና ደስታ ይገልጹልኛል በአሁኑ ጊዜ እኮ በቃ አከተመ ያ ጨለማው ጊዜ አከተመ የህዋቶች የበላይነት እነሱ ስለሆኑ በበላይነት ህዝቡንም ሲያሰቃዩት የነበሩት ይሄ ሁሉ ቀላል የሚባል ነገር አይደለም ስለዚህም ነው እኔ ዶክተር አብይን ልንደግፋቸው ይገባል የሚል እምነት ያለኝ በዚህ ምክንያት ነው ከሰነተርካቸው ውስጥ ሁለት ሰብዞችን ብቻ እመዛለሁ አንደኛው የፖለቲካ እስረኞች አልነበሩም ያው ሲባል ነበር በአገር ውስጥ የኢትዮጵያ የፖለቲካ እስረኞች የሏትም ተብሎ ነበር የፖለቲካ እስረኞች መፈታታቸውን ማደንቀ ነግረኛል ነገር ግን መንግስት ሲል የነበረው በህገ መንግስቱን በኃይል ለመናድ በተደረገ ነገር እንዳሰራቸው ነው የሚናገረው ይሄን መፈታታቸው እንደ ትልቅ ነገር ታይዋለ ብዙ ኢትዮጵያውያንም እንደዛ እንደሚያስቡት ግልጽ ነው እኔም ላስብ እችላለሁ እንደዛ ከዚሁ ጋር ግን አይገዤ እሳቸውስ ላለማሰራቸው ምን ዋስትና አለን? ህገ መንግስቱን በኃይል ህጉ ስለሚደነግግ ህገ መንግስቱ በኃይል ሊናድ ካለ እንግዲህ በሰኔ 16 የቦምብ ፍንዳታ ሰዎች እሳቸውን ለመግደል በተደረገ ሴራ ውስጥ የተሳተፉ ሰዎች ይታሰራሉ የሚጠበቅ ነው የታሰሩም አሉ ምርመራ እየተካሄደባቸው ነው እሳቸውም ማሰራቸው ይቀራል ወይ ሰዎች እሳሁንስ እሳቸውን እየገፋፉ ያሉት እንደውም ጠቅላይ ሚኒስትሩ በኃይል እየተወቀሱበት ያሉት አያስሩም ለምን አያስሩም እሰሩልን እንጂ ፍትህን ፈልጋለን እየተባሉ ነው ስለዚህ እሳቸው ሲያስሩ ምን ሊባል ነው ማሰራቸው አይቀርም እሳቸውም በዚህ ጉዳይ ያሰቃዩ ወደፊት ምን ያየው ነገር ሆኖ ያለ ይሄንን ጉዳይ ለምን አነሳው እሳቸው አስሩም ወይ አንደኛው ነው ሁለተኛው በዚህ በሃይማኖት ጉዳይ ላይ ያለ ርቅ ነው አሁን ሚሊዮኖችን እንዳስደሰተ ይታወቃል ቤተክርስቲያን ለሁለት የተሰነጠቀችበት ሁኔታ መስጊዱም እንደዛ ነገር ግን በዚህ በ27 አመት ውስጥ በታየ ሁኔታ የሃይማኖት አባቶች ዝምታ አፋቸውን ለጉሙ መቀመጥና በልቂቱ አለመሳተፍ ነው ነገር ግን ደግሞ አሁን በህገ መንግስቱ ስናየው ሃይማኖት በመንግስት ሁኔታ ጣልቃ ይገባም መንግስትም እንደዚሁ በሃይማኖት ጣልቃ ይገባም የሚለውን እንዴት ታየዋለ እንደ መንግስት በዚህ ድረስ በሃይማኖት ውስጥ ጣልቃ መግባት ነበረበት ወይ እርቁን ለምን በራሳቸው አልተወላቸውም የሚለው ጥሩ ጥያቄ ነው ከኋላ ካነሳሽው ጥያቄ ልጀምር አሁን መጨረሻ ላይ ካነሳሽው ጥያቄ መንግስት ለምን የሃይማኖት ጉዳይ ውስጥ ገብቶ እርቅስ ለማድረግ ይሞክራል ነው በመሰረቱ መንግስት ችግር ስለነበረ ነው
ምክንያቱም እነዚያ አሁን የተከሻቸው በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና በሙስሊም ማህበረሰቡ መካከለ የነበረው አለመግባባት ወይንም ደግሞ በተለያየ ሁኔታ ተከፋፍሎ የመኖር እና ለፈማት ጉዳይ በመንግስት የተፈጠረ ነበር ፖለቲካዊ ውሳኔ የሚፈልግ ማለት ነው። ስለዚህ ለዚህ ትኩረት ሰጥተው መስራታቸው እኔ እንደውም የሚደነቅ አድርገን የማስበው በሃይማኖት ጉዳይም ጣልቃ አልገቡም። በሃይማኖት ጉዳይ ጣልቃ መግባት ማለት እንደውም ጳጳስ መሾም ማለት ነው። አንዱን ሽሮ አንዱን መሾም በፖለቲካ የፖለቲካ ውሳኔ ሆኖ ሲገባ ያ በሃይማኖት ጉዳይ ጣልቃ መግባት ነው እንጂ ታረቁ ማለት እንደውም ከመሪ የሚጠበቅ ነው። ይሄ ደግሞ ህገ መንግስቱ የሚያግደው አይደለም። ታረቁ ነው እንጂ አሉት ገብተው ቀኖናቸው ይሄን ይመስላል መከተል ያለባችሁ ስርዓት ይሄ ነው ለእናንተ የሚያዋጣው ይሄ ነው የሚል አይነት መመሪያ አይደለም ዶክተር አብይ የሰጡት። እርቅ እና ስምምነት በሀገር ውስጥ እንዲኖር ነው። ከአሜሪካ ከተመለሱ በኋላ አንድ የተናገሩት ነገር እንደውም ደስ ያለኝ የኤርትራ ኦርቶዶክስ ቤተክርስቲያንም ተዋህዶ ቤተክርስቲያን እንደዚሁ እንደ ኢትዮጵያ የተከፈለች ነችና ያንንም እርቅ እንዲመጣ እናገዛለን እስከዛ ድረስ የሚያስብ መሪ መኖሩ ለምን አየሽ እነዚህ ህዝቦች በዚህ በአፍሪካ ቀንድ የሚኖሩ ህዝቦች እርስ በርስ እንዲጠፋፉ የተደረጉ ህዝቦች ናቸው። በጋራ መስራት ለጋራ ሰላም እንዲያስቡ የተደረጉ ሳይሆን አንዱ የሌላውን ሰላም በሚያውቅ መንገድ እርስ በርስ እየተጣላለፉ የኖሩ ሀገሮች ናቸው እና በአካባቢው ኢትዮጵያ ብቻዋን ሰላም እንደማታገኝ ያውቀዋል እና እሳቸው እንደውም ባለራይ የሚያስብላቸው ነገ ከነገም አልፎ ትውልድ ተስማምቶ የሚኖርበትን ትልቅ ይሄ የሆርን ኦፍ አፍሪካ የሚባል በቀውስ የኖረ ነው። ታሪኩም ሁሉ ጦርነት፣ ረሃብ፣ ቸነፈር፣ እርስ በርስ ጦርነት እና መከራና ችግር ያጋፈጠው የተጋፈጠ ህዝብ ነው። በዛ ደረጃ ያሰቡ ነው እየሰሩ ያሉት። ከሶማሊያንም ጎብኝተዋል፣ ኬንያ ሄደዋል፣ ኤርትራ ሄደዋል፣ ነው ጅቡቲ፣ እነዚህ ሁሉ ሀገሮች ተስማምተው እንደሄዱ ከኤርትራም ጋር ያለው እርቅ እንዳልኩሽ በጣም ወሳኝ የሆነ ነው። ስለዚህ ህገ መንግስቱን በሚጥስ መልኩ አይደለም እየተንቀሳቀሱ ያሉት። ስለ እስረኞች መፈታት እንደነገርሽን ከሆነ ወንጀል የፈጸመ ሰው መቼም መታሰር አለበትና አሁን እሳቸውስ ቢያስሩን ያልቸው እኔም የማምንበት ነገር ነው። ወንጀል የፈጸሙ ሰዎች በየትም ሀገር ቅጣታቸው ማግኘት አለባቸው። ለምን እነዚህ ሰዎች እንደፈለሽ ከለቀቅሻቸው በማህበረሰቡ ላይ ችግር ይፈጥራሉ። ሰላምና መረጋጋት በአንድ ሀገር ህግና ስርዓትም ሊሰፍን የሚችልበት ሁኔታ የለም ወንጀለኞች ካልተቀጡ ማለት ነው። ስለዚህ ዶክተር አብይም ወንጀለኞች እንዲቀጡ እንደው ማድረግ አለባቸው የሚለውም ነገር ትክክል ነው እንጂ እንትን አይደለም። የፖለቲካ እስረኛ አይደለም ሊኖር የሚገባው። የፖለቲካ እስረኛ እኮ ማለት በአሳሰቡ ምክንያት በጻፈው ምክንያት አሸባሪ ተብሎ ሲታሰር ነው ሰው። አሁን ብዙዎቹ የተፈቱት ከስር የተፈቱት እነ እስክንድር ነጋ እና አንዳርጋቸው ጽጌ ነው፣ እነ ውብሸት ታዬ፣ እነዚህ የታወቁት እነ ንግስት፣ እነ ማዋጅሽ፣ እነዚህ ሁሉ በርካታዎቹ በፖለቲካ ምክንያት የታሰሩ ሰዎች ናቸው እንጂ ህገ መንግስታዊን ስርዓት ምን ማለት ነው? ህገ መንግስታዊ ስርዓት በመጀመሪያ ደረጃ በኢትዮጵያ ውስጥ ህገ መንግስታዊ ስርዓት የሚባል ነገር ኃይለ ለመናድ ስልጣንን ይሄኮ ኩዴታ ማለት ነው። አዎ ይሄኮ ምንድነው? ፕሮፓጋንዳ ነው እንጂ በመጀመሪያ ደረጃ ሰዎች ሰላማዊ በሆነ መንገድ ሰልፍ ቢወጡ ህገ መንግስታዊ ስርዓትን ለመናድ ተብለው ይገደላሉ። ብዙዎች የተገደሉት አሁን ሰላማዊ ሰልፍ ላይ ወጥተው ነው። ብዙ ህፃናት፣ ብዙ እናቶች፣ ብዙ አዛውንቶች ስቃይና መከራ ያደረሰባቸው ልጆቻችን አይገደሉ ወይንም አይታሰሩ ነፃነት እንፈልጋለን የሚሉ ወጣቶች ናቸው። እነዚህ እንዴት ነው ህገ መንግስቱ የሚፈቅድላቸውን መብት እኮ ነው። ይሄ እኮ በህገ መንግስት የተደነገገ በራሳቸው ህገ መንግስት ሰዎች በነጻነት ሐሳባቸውን የመግለጽ የመሰብሰብ የመደራጀት መብት አላቸው ብሎ ይደነግጋል ህገ መንግስቱ። ህገ መንግስቱ የሚባል ነገር ተከብሮ አያውቅም። መብት ሳታስከብሪ ደግሞ ስለ ህገ መንግስታዊ ስርዓት ማውራት አትችልም። ህገ መንግስቱ ከተጻፈ ጊዜ ጀምሮ ሲጣስ የነበረው በውሃቶች ነው። ይሄ ነው ሀቁ። ለምን ህገ መንግስቱን በሚጥስ ሁኔታ ሰዎች አላግባብ እየተገደሉ ነበር፣ እየታሰሩ ነበር፣ ስቃይና መከራ የተፈጸመባቸው ነበር። ጠቅላይ ሚኒስትር አብይ አህመድን በፓርላማ እንደገለጹት የትኛው ህገ መንግስቱ ዜጎችን ጨለማ ቤት አስራችሁ አሰቃዩ ይል ነበር እንዴ? ነው ወይንስ ብልት አኮላሹ ይል ነበር? ወይንስ ሴቶችን አስገዳችሁ ድፈሩ ይል ነበር እንዴ? ህገ መንግስታዊ ስርዓት እና ህገ መንግስታዊ ስርዓት የሚሉ የነበረው ህዋቶች የነሱን የበላይነት ነው። የነሱን የበላይነት ህገ መንግስታዊ ሽፋን ለመስጠት ይሞክሩ ነበር። ያ እርግጥ አላዋጣቸውም። ውሸትም ስለሆነ እና ዝም ብሎ ተራ ፕሮፓጋንዳ ስለሆነ የትም አላደረሳቸውም። ዞሮ ዞሮ አሁንም ወደፊትም አንድ ሰው እኔም ሆንኩ ሌሎች ወንጀል ከፈጸምን መቀጣት አለብን። እኔ አሁን እንግዲህ የምታወቅ ሰው ነኝ።
እዚህ ማገር ይሁን ኢትዮጵያ ውስጥ የፈጸምኩት ወንጀል የለም። ማንንም ሰው በወንጀል መቼም ሊከሰኝ አይችልም። ግን ደግሞ በወንጀል ተከሰሸ እንግዲህ በአንድ ሀገር ውስጥ ትልቅ ከሚባሉት ወንጀሎች አንዱ አሸባሪ ተብሎ መከሰስ ነው። በስደት ድምጹን ያሰማ የሀገሬ ህዝብ መከራና ችግር አይደረስበት መብቱ ይከበርለት ብሎ መሟገት እንዴት ሆኖ ነው ህገ መንግስታዊ ስርዓት መናድ ተብሎ ወይንም ደግሞ አሸባሪ ተብሎ 15 ዓመት የሚያስፈረደው? ምን ያህል እንግዲህ በኢትዮጵያ ውስጥ የነበረው የህዋቶች አገዛዝ ዝቅጠት ላይ እንደነበር ምስክር የሚሆን ነገር ነው። እኔ ብቻ አይደለሁም፣ በርካታ ጋዜጠኞች የሥራ ባልደረባዬን ጨምሮ ብዙዎች እንደዚሁ ተከሰው እነ መስፍን ነጋሽ፣ እነ አበበ በለው፣ እነ ኦባንክ፣ እነ ፋሲሌን ያለም እነዚህ ሁሉ እና ሌሎችም አሸባሪዎች አይደሉም። ውጭም ያሉትን ጭምር ማለት ነው። እንግዲህ አገር ቤት ያሉት እሺ ቦምብ ይዘው ምናምን ተገኝተው ይሆናል እንበላቸው፣ እሺ እንቀበል። እኛ ደግሞ በስደት ያለነው ሰዎች በሚዲያ ተቋማት በኢንተርኔት አማካኝነት መረጃ ነው የምናስተላልፈው ወይንም ደግሞ ትችት ነው የምናቀርበው። እኔ አቶ መለስንም ከመቃወም በፊት በጣም ተቻቸው ነበር፣ ብዙ አርቲክል ጽፍ ነበር፣ ብዙ ነገር እናገር ነበር ስለሳቸው። ያ ነው እንግዲህ እኔንም አሸባሪ ያስባለኝ። ስለዚህ ህገ መንግስታዊ ስርዓትን ለመናድ የሚለው ነገር ራሱ አስቂ ነው። ለራሳቸውም አይመጥንም፣ ለማንም የሚመጥን አይደለም። በጣም የወረደ ነው። አንድ መንግስት የሐሰት ክስ እየከሰሰ በሐሰት ክስ ዜጎቹን እየከሰሰ የሐሰት ዶሴ ይዞ የፍርድ ቤት ጊዜን የሚያጠፋበት፣ ዳኞቹም የሐሰት ካባ ለብሰው የሐሰት ዶሴ እያገላበጡ ሲፈርዱ ምን ያህል ዝቅጠት ውስጥ እንደነበርን አመላካች ነገር ነው እንጂ እንደተባለው ህገ መንግስታዊ ስርዓት ለመናድ የተንቀሳቀሰ የለም። እስቲ አንድ አሁን ከሚጠቀሱት መሀል ቦምብ ይዞ ወይንም ደግሞ በኃይል ሰዎችን የገደለ ወይንም ያስገደለ ሰው እስቲ አንድ ሰው ይጥቀሱልን ለሚባል ማን ብለሽ ተጠቅሻለሽ? አንቺስ አምሹር ከሌ የምትዩ ሰው የለም። ብዙዎቹ እነዚህ ነጻነት ታጋዮች ናቸው። ነጻነታችንና መብታችን ይከበር ማለት ደግሞ በየትም ሀገር ውስጥ ወንጀል አይደለም። ይሄ በህገ መንግስት የተደነገገ መብት ነው። እንግዲህ በራሳቸው ህገ መንግስት ያው ህገ መንግስቱ ሰባራና ብዙ ክፍተቶች ያሉበት ህገ መንግስት ነው። ኢቭን ግን በዚህ ህገ መንግስት ከተካተቱት መካከል ዩኒቨርሳል ዲክሌሬሽን ኦፍ ሂውማን ራይትስ ጨምሮ ሌሎች ኢንተርናሽናል ኮንቬንሽኖችን ሁሉ የተቀበለ ህገ መንግስት ነው። ስለዚህ እነዚህ መብቶች ይከበሩ ማለት በምንም አይነት ሁኔታ ወንጀል አይደለም። እንኳን አይደለም ሽብር ወይንም ደግሞ ሀገርን በመክዳት የሚያስከስስ ነገር ይቅርና ተራ ወንጀል እንኳን ይሄ ፔቲ የሆነ ክራይም የሚባለው ተራ ስርቆት ምናምን አይነት እንኳን በዛ ደረጃ እንኳን ሊያስጠይቅ የሚችል ወንጀል አይደለም። ወደ ሌላ ጥያቄ ላልፍ ነው፣ ወይም ደግሞ ጠይቄ ወደ አልመለስክልኝ። አሁንም መደመር የሚለው ምን አይነት ሎጂኩ ምን አይነት ነው? መደመር ፍትህሳ እንዴት ነው የምንደመረው? በቃ ዝም ብለን ተግበስብሰን ነው ወይ አንድ ላይ ግር ብለን ነው ወይ የምንደመረው? ምን ማለት ነው ራሱ መደመር? ምናልባት እሳቸው የዚህ ንግግር ባለቤት እሳቸው ናቸው፣ ጠቅላይ ሚኒስትሩ ናቸው። ነገር ግን በጣም ገናና የሆነ አማርኛና ቋንቋ ነው። በዚህ ጊዜ ላይ መደመር የሚለው ወዴት ነው የምንደመረው? እንዴት ነው የምንደመረው? ስንደመርስ ከወንጀል ከሰሩብን ሰዎች ጋር፣ ፍትህ ካጎደሉብን ሰዎች ጋር ነው ወይ አብረን የምንደመረው? ጥሩ ጥያቄ ነው። እንግዲህ እኔ መደመር የገባኝ በኢትዮጵያ ውስጥ ከፍተኛ የሆነ መከፋፈል ነበረ። አሁንም ገና አላከተመም ያ መከፋፈል እንደምታውቂው። ይሄ መከፋፈል ደግሞ ኢትዮጵያን ምን ያህል አደጋ ላይ ጥሏት እንደነበር ሁላችን የምናውቀው ሀቅ ነው። ለምን ህዝቡ በተለይ በዘሩ እንዲከፋፈል የተደረገው? አሁንም ፖለቲካሊ ኦርጋናይዝድ የሆነው ወይንም የተደራጀው በዘር ነው። በዘር ተመስርቶ ሰው ሲደራጅ ችግር ነው። ሁልጊዜም እኛና እነሱ የሚለው እሳቤ ሁልጊዜ ሀገርን ወደ ጥፋት ነው የሚመራት። የፌዴራል ስርዓት አወቃቀሩንም ስታይ እንደዚሁ በዘር የተመሰረተ ነው። ኢትዮጵያን የመሰለ ደግሞ 80 ብሔር ብሔረሰቦች በሚኖሩበት ሀገር በዚህ ደረጃ ላይ ዜጎች ሲከፋፈሉ የሚያመጣው ጥፋት ግልጽ ነው እና ኢትዮጵያም ወደዛ ወደ ከባድ ወደ የእርስ በርስ ጦርነት ልታመራ የምትችልበት ጊዜ ላይ ደርሰን ነበር። እንደመር ሲሉ ዶክተር አብይ እኔ የገባኝ ኢትዮጵያዊነታችንን ከፍ እናርግ፣ በጋራ እንኖር፣ እንከባበር፣ ወደ አንድነት እንምጣ፣ ተከፋፍለን አብረን ልንቀጥል የምንችልበት ሁኔታ የለምና ከመከፋፈል ይልቅ መቼም መደመር በሂሳብ ስልት የምናውቀው ነገር ነው። መቀነስም አለ ማባዛትም አለ እንዲሁም ደግሞ መከፈልም አለ።
እንግዲህ የተከፋፈለን ህዝብ ምርጫ በተሰጨው አንድ ሀገር ደግሞ በተለይ እንደ ኢትዮጵያ አይነት ትልቅ ሀገር 100 ሚሊዮን ህዝብ ወደ አንድነት መምጣት የሚችልበትን መንገድ ናጠርጋ ካላሰመርሽው መከፋፈሉ ግዜ ተጠብቆም ምናልባት በርካታ የሆኑ ጥቃቅን ሀገሮች ሁሉ ሊፈጠር የሚችል እንደሆነ ግልጽ ነው። ስለዚህ ዶክተር አበይ ወደ አንድነት መምጣት ያስፈልገናል ዩኒፋይ እናርግ አንድንሁን ማለታቸው ነው እንጂ ወንጀል የፈጸሙም ወንጀል ያልፈጸሙም ዝም ብሎ ይደባለቅ እንደማለት አርጋለ ያው ቅድም ያነሳሽው አለ ከዚህ ጋር ተያይዞ እሱ ምንድነው ወንጀል የፈጸሙ ሰዎች አሉ። እነዚህ ወንጀል የፈጸሙ ሰዎች ደግሞ ለሰሩት ወንጀል ተጠያቂ መሆን እንዳለባቸው እኔም የማምነው ነገር ነው። አንቺ ብቻ ሳትሆኚ ብዙዎች የሚያምኑበት ነው። በተለይ በ27 ዓመት ውስጥ በጣም በርካታ የሆነ ግፍና መከራ ተፈጽሟል በኢትዮጵያ ውስጥ እስካሁን ድረስ ተጠያቂ የሆኑ ሰዎች የሉ። ያመነ ግን ወደፊት የሚሰራበት እንደሚሰራበት ምርግጠኛ ሆኜ የምናገረው እነሱ እርሳቸውም ሲሉ የሰማሁት ነገር ነው። ብዙ ማሻሻያዎች ይደረጋሉ። ከሚደረግባቸው ማሻሻያዎች አንዱ የፍትህ ስርዓቱ ማሻሻል ነው። አሁን ራሱ ያነሳሽው ነገር አለ የፍትህ ጉዳይ። የፍትህ ተቋማት በሌሉበት ሀገር ውስጥ ፍትህ ማምጣት አትችልም። ይሄም አብሮ ጎን ለጎን ሊሰራ የሚገባው ነው። ህግ በማይከበርባት ሀገር ላይ በምንም አይነት ሁኔታ ህግን ልታስከብር አትችልም። ለወንጀልም ተጠያቂ የሆኑትን ሰዎች ተቀርባቸው አትችልም። ምክንያቱም ህዋቶች ሲያዋቅሩት እጅግ በተዛባ ሁኔታ የፍትህ ስርዓቱ በሐሰት ሰው የሚከሰስበት ገንዘብ ያለው ወይንም ደግሞ ከነሱ ጋር ግንኙነት ያለው ሰው ሌሎችን ገሎ እንኳን ተጠያቂ የማይሆንበት ስርዓት እንደነበር ሁላችንም እናውቀው ነገር ነው። ስለዚህ ይሄ ሁሉ እንግዲህ ወደፊት በአግባቡ ሊታይ የሚገባው የሚታየም እንደሆነ ነው የማስበው። ፍትህ ራሱን የቻለ ሂደት የሚጠይቅ ነገር ነው ግን ደግሞ መሰረት ያስፈልጋል። አንደኛው ከዚህ ፊት ብዙ ምሁራንም የደቡብ አፍሪካ አይነት ሂደት እኛም ያስፈልገናል የእውነትና እርቅ ትሩዝ ኤንድ ሪኮንሲሊየሽን የሚባል ኮሚሽን ተቋቁሞ ይሄ ኮሚሽን የተሰራውን ወንጀል ጭምር ምክንያቱም እውነትን ሳታረጋግጭ ፍትህ ሊኖር አይችልም። ምንድነው እውነቱ? ማን ምን ሰራ? ማንን በደለ የሚለው ነገር ራሱ መመርመር የሚገባውና ወንጀለኛውና ወንጀል ያልሰራውንም ራሱ ለይቶ ማቅረብ ወደ ፍትህ ማቅረብ ራሱን የቻለ ስራ የሚጠይቅ ነገር ነው። ከዛም ባሻገር ደግሞ ይሄ አሁን እሳቸው ጀመሩት የለውጥ ሂደት ራሱንም ማጠናከር አለበት። ቅድሚያ መስጠት ጉዳይ ነው ይመስለኝ እንጂ ወደ ፍትህ አንመለስም ብዬ አላምንም። ግን ደግሞ ቅድሚያ ከመስጠት አኳያ አሁን የተጀመረው ሂደትን ማጠናከር ኮንሶሊዴሽን የሚባለው ፌዝ ያ ማለት የተጀመረው መሰረቱ የጸና ህዝባዊ ድጋፉ እየጨመረ እንዳይቀለበስ የማድረግ ስራ ነው እየተሰራ ያለው አሁን። ይሄም ደግሞ ወሳኝ የሆነ ነገር ነው። ሁሉም ነገር ደግሞ በአንድ ጊዜ አይሆንም። እስካሁን የተደረጉት እና የተሰሩት ስራዎች በጣም ሊያስመሰግኑም ሊያስወድሱም የሚችሉ ስራዎች ቢሆኑም ብዙ ደግሞ ይቀራል። እነዚህ የቀሩት ደግሞ እንደዚሁ ደረጃ በደረጃ እየተሰሩ የሚሄዱ እንደሆነ ነው እኔ በኩል የማምነው። የሽግግር መንግስት የሚባለው እንዴት አይዋለ? የሽግግር መንግስት ያስፈልጋል ወይስ? የሽግግር መንግስት እንግዲህ የሚወስነው ያለንበት የፖለቲካ ሂደት ነው። ያለንበት እውነታ ነው የሽግግር መንግስት ያስፈልጋል ያስፈልግ የሚለውን ነገር የሚወስነው። እንግዲህ ብዙ የፖለቲካ ድርጅቶች አሉ። በእነሱ ጥሪና ጥያቄ ብቻ የሚመለስ ጉዳይ አይደለም። አስገዳጅ የሆነ ሁኔታም ሲፈጠር ነው። የሽግግር መንግስት እንግዲህ ብዙ ጊዜ የሚቋቋመው አንድ መንግስት ሲወድቅ ነው። አንድ መንግስት ሲወድቅ ያንን ለማሸጋገር ጊዜያዊ መንግስት ማለት ነው የሽግግር መንግስት ጊዜያዊ በሆነ ሁኔታ መንግስት ይቋቋማል። ያም አላማው ደግሞ ከዛ ካለፈው ስርዓት ወደ አዲስ ስርዓት አሸጋግሮ ለሁሉም ሊሆን በሚችል ሁኔታ ወደ ምርጫ ወይንም ወደ ዲሞክራሲያዊ ሂደት እንዲሄድ ለማስቻል ነው። አሁን በአሁኑ ጊዜ የመንግስት ስትራክቸር አልተናደም። አብዮታዊ የሆነ ለውጥ አይደለም ያለው በኢትዮጵያ ውስጥ። ይሄን ሀቅ መቀበል አለብን። አብዮታዊ ለውጥ ሳይሆን እርግጥ እየተደረጉ ያሉት ለውጦች ስር ነቀል ናቸው። ግን ደግሞ አሮጌው ፈርሶ እንደ አዲስ የሚገነባም ነገር አይደለም። የለውጥ ሂደት ነው። በዚህ ለውጥ ሂደት ውስጥ እንግዲህ ተቋሚዎች ቅድም እንዳልኩሽ አስገዳጅ ሁኔታ ፈጥረው የሽግግር መንግስት እንዲቋቋም ማድረግ የሚችሉበት አቅም ካላቸው የሽግግር መንግስት ሊፈጠር ይችላል። አሁን ያለው ሁኔታ ግን አስገዳጅ የሆነ ዶክተር አብይም አስቀምጠውታል አስገዳጅ ሁኔታ ገና አልፈጠረም። እንደኔ የሽግግር መንግስት ያስፈልጋል ላያስፈልግ የሚለው በሂደት የሚታይ ነገር ነው። ግን አሁን ደግሞ ሽግግር ላይ ነን። የሽግግር ሂደት ነው ራሱ። ለምን
ምንም እንኳን ቀደም እንዳልኩት በኢትዮጵያ ውስጥ የተካሄደ ያለው ሪፎርም ወይንም ደግሞ የስርዓት ማሻሻል ቢሆንም ይሄ የስርዓት ማሻሻል መሰረታዊ የሆኑ ለውጦችን ሊያመጣ የሚችል ካለፈው ስርዓት ጋር ሙሉ በሙሉ ተቃራኒ በሆነ አቅጣጫ እየሄደ ያለ ስለሆነ ያንን ደግሞ ሊያስከዱት የሚችሉት አሁን የጀመሩት ሰዎች ናቸው። አሁን የጀመሩት ሰዎች በትግል ነው እዚህ ደረጃ ላይ ደርሱት። አንድ በርግጠኝነት የምናገረው ነገር ህዝባዊ ወገንተኝነት ያላቸው ሰዎች ናቸው እነ ዶክተር አብይም ይሁን እነ አቶ ለማ መገርሳ እነ ገዱ አንዳርጋቸው አቶ ደመቀ መኮንን እነዚህ ሰዎች በዋናነት የመሩት ውስጣዊ ለውጥ ነው እየተካሄደ ያለው። አስደናቂ የሆነ ትግል ውስጥ እንደተካሄደ ነው እየሰማን ያለ ነው ያለንን መረጃ የሚጠቁመው። ውጭ ከተደረገው ትግል የማይተናነስ በኢህአዴግ ውስጥ ተካሂዷል እና እነዚህ የለውጥ አቀንቃኞች አሸንፈው በመውጣታቸው ከዚህ በኋላ ህዝቡ መጨቆን አይገባውም፣ የድሮ የሄድንበት አካሄድም ትክክል አይደለም ብለው ተችተው በውስጥ ብዙ ግምገማ ተደርጎ እነሱ አሸንፈው የወጡበት ሁኔታ ስላለ ከነሱ የተሻለ ሊመራው የሚችል የለም ይሄን አሁን ሂደት። ለምን እነሱ ናቸው ውስጥ ነው የሚያውቁት። ይሄ ደግሞ የተጀመረውም ሂደት እንዳይቀላበስ ጠንካራ በሆነ ሁኔታ ሊመራው የሚያስፈልግ ኃይል መኖር አለበት። በአሁኑ ጊዜ ዶክተር አብይ እየሰጡት ያለው አመራር በጣም አሜዚንግ፣ ከዚህ በፊትም ታይቶ የማይታወቅ ብዙ ውዳሴ ማቅረብ እንደው ባያስፈልግም ግን ደግሞ በጣም ሊመሰገን በሚገባውና አስተናቂ በሆነ ፍጥነት ብዙ ርምጃዎችን የመውሰድ አቅም ያላቸው መሪ ናቸው ዶክተር አብይም ከበስተጀርባ ያሉትም ሰዎች። ስለዚህ እነዚህ ሰዎች ወደ ተሻለ አቅጣጫ ሊመሩት ይችላሉ የሚል እምነት እኔ በኩል ያለኝ። ግን ይሄ ማለት አሁን አንድ በስልጣን ላይ ያለ መንግስት ሙሉ በሙሉ ብቻውን ዲሞክራሲያዊ ስርዓት ይፈጥራል ብሎ ማሰብ ሞኝነት ነው። አስገዳጅ የሆነ ሁኔታ ነው አሁን ያለው በሀገራችን ውስጥ ብለን እናምናለን። ግን ደግሞ ከሌሎች ጋርም መስራት አለበት። ሌሎችን በሚያሳተፍ መልኩ ሊሻሻሉ የሚገባቸው ህጎች ሊሻሻሉ ይገባል። የምርጫ ቦርድ ሙሉ በሙሉ እንደገና ሊዋቀር ያስፈልጋል። ምክንያቱም እስካሁን የነበረው የምርጫ አሰራር የአንድን ፓርቲ የበላይነት የሚያረጋግጥ ሌሎችን አኮስሶ ሙሉ በሙሉ 100% አሸንፍ ያለው ብሎ ያለ ህብረት በአደባባይ መናገር የሚያስችል ኢፍትሃዊ የሆነ የምርጫ ሂደት ነው። ያ ሙሉ በሙሉ መቀየር አለበት ነው። ይሄንን ለመቀየር ቁርጠኝነቱ ያለ ይመስለኛል። ስለዚህ የሽግግር መንግስት አስገዳጅ ሁኔታ ከተፈጠረ መቆቆም የማይቀር ነገር ነው። ግን አሁን የሽግግር ሂደት ተጀምሯል። ይሄ ሂደት ደግሞ አመርቂ የሆነ ደረጃ ላይ ሊደርስ የሚችለው ሁሉም ተሳታፊ ሲሆንበት ነው። ያ ካልሆነ ያው አስገዳጅ የሆነ ሁኔታ ተመልሶ ሊፈጠር ይችላል። እንደገና ህዝቡ ወደ ተቃውሞ ሊሄድ ይችላል። የተጀመረው ግን የለውጥ ሂደት ቁርጠኛ መሆኑ በእርግጠኝነት መናገር ይቻላል። እስካሁን የተደረጉትም ለውጦች በእውነት አመርቂ ናቸው ብዬ አምናለሁ። እኔ በኩሌ እኔ ጥያቄዎችን ደርሻለሁ። በኤልቲቪ ስም ያደረጋችሁልኝ መልካም ነገር ልክ እንደ ቤቴ ነው የተሰማኝ። እውነት ለመናገር ውጭ ያለውም አልመሰለኝም። ላደረጋችሁልኝ ነገር ሁሉ ከልቤ በፕሮግራሜ ስምም በተመልካቾች ስም በጣም ነው የማመሰግነው። ያው አዲስ አበባ ስለምትመጡ አዲስ አበባ ደግሞ ምድሬ እንመልሳለሁ። በመጨረሻ ማለት የምትፈልገው ካለ እድሉን እንሰጣለሁ። አዎ፣ በስተመጨረሻ ማለት የምፈልገው በአጠቃላይ እንደው ለኢትዮጵያ ህዝብ ይሄ የተጀመረ ለውጥ ሂደት የኛ ለውጥ ነው። አሁንም ደግሞ ይሄን የለውጥ ሂደት እየገፉ ያሉት እነ ዶክተር አብይ ያለምንም ጥርጥር ህዝባዊ ወገንተኝነት ያላቸው፣ ለህዝብ የሚቆረቆሩ፣ ሰብአዊነት የሚያስቀድሙ፣ ከዘራቸውም ከምንም በላይ ከግላቸውም በላይ ሰብአዊነታቸው ቀድሞ ጎልቶ የሚታይ ሰዎች ናቸው እየመሩት ያሉት። ይሄን የለውጥ ሂደት እንዳይቀለበስ ተግቶ መስራት ያስፈልጋል። የምንፈልገው ዲሞክራሲያዊ ስርዓት ደግሞ ሊፈጠር የሚችለው ህዝቡ በንቃት ሲሳተፍ ነው እንጂ ለተወሰኑ ሰዎች ብቻም ሲተው አይደለም። ስለዚህ ንቁ የሆነ ህዝባዊ ተሳትፎ ያስፈልጋል። ለዚህ በየደረጃው በሚያስፈልገው ሁኔታ ሁሉ አሁን የተቃዋሚ ፓርቲዎችም እየመጡ የሚያደራጁበት የሲቪክ ማህበራት እንደገና ነጻ ሆነው የሚንቀሳቀሱበት ጊዜም እየመጣ ነው። የሲቪክ ማህበራት ደግሞ ለአንድ ዲሞክራሲያዊ ሂደት እጅግ ወሳኝ የሆነ ሚና አላቸው። በዛ በመሳተፍ የሰብአዊ መብት ሊከበር የሚችለው የፕሬስ ነጻነት፣ የመሰብሰብ፣ እነዚህ መሰረታዊ የሆኑ መብቶች ሁሉ ሊከበሩ የሚችሉት ህዝቡም ራሱ ተሳታፊ ሲሆን ነውና በዛ አቅጣጫ መሳተፍ አለበት። በፕሬስ ላይ በንቃት መሳተፍ አለበት። ማንበብ፣ መጻፍ፣ መናገር መብቱን አለማስነካት፣ መብቱም ሲነካ ደግሞ በግልም በጋራም ተሰባስቦ ለዛ አድቮኬት ማድረግ አብሮ መስራት የሚጠይቅ የአንዱ መብት ሲጣስ የሌላውን መብት አብሮ እንደተጣሰ መቁጠር ያስፈልጋል። አላየሁም ማለት አያስፈልግም። አሁን ቅድም የጠቀሽው አንዳንዶቻችን አላየሁም አልሰማውን ብለን አሜሪካን ሀገር
ለራሳችን ብቻ ኑሮ መኖር እንችል ነበር ግን የዚህ ህዝብ መገፋት የኛ መገፋት ነው ብለን እናስበው ማንንም ሰው በዛ ደረጃ ሊያስብ ያስፈልጋል በዛ ደረጃ ካላሰበና ካልተንቀሳቀሰ መብቱ ጋራንቲ አይኖረው በጋራ መብቱን ማስጠበቅ ጭምር አለበት ከዛ በተረፈ እኔ ማለት የምፈልገው ቅድም እንዳልሽው ጊዜ ደግሞ እግዚአብሔር ሲፈቅድ እኔም ወደ ኢትዮጵያ መለሳለሁ በነቃት በሀገራዊ ፖለቲካ ሂደት ተሳታፊ መሆን ፈልጋለሁ የኢትዮጵያ ህዝብ የሚያልመውን በነጻነት በሀገሩ ላይ በኩልነት ሳይሸማቀቅ የሚኖርበት ስርዓት እንዲመጣ የተጀመረው ሂደትም ደግሞ አመርቂ በሆነ ሁኔታ ወደዛ አቅጣጫ እንዲመራን አስተዋጽኦ ማድረግ እንፈልጋለሁና ጊዜውን ጠብቄ እመጣለሁ እስከዛው ጊዜ ድረስ ግን እስከምንገናኝም ለኢትዮጵያ ህዝብ ያለኝን ፍቅር በድጋሚ መግለጽ እፈልጋለሁ በድጋሚ በጣም አመሰግናለሁ እሽቶን ካቼ በፕሮግራሚን በዚህ ጨርሻለሁ የኢሳት ስቱዲዮ ነው ፕሮግራሙን ያቀርብኩላችሁ ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ጤና ይስጥልኝ